አሜን አሜን። ሰላም ሰላም ወገኖች፣ የእግዚአብሔር ጸጋና ሰላም ይብዛላችሁ። እግዚአብሔር ድንቅ ነው። በቃ እግዚአብሔር መልካም አምላክ ነው። ከእሱ ጋር መሆን መታደል ነው። ያለን ፕሪቪሌጅ ብናውቅ በቃ 24/7 ከእሱ ጋር ለመሆን የተጠራን ህዝብ ነን እና እሱ 24/7 ከኛ ጋር አለ እና ይህን አምላክ እያደነቅን እያከበርን መኖር እድል ፈንታችን ሆኗል። የታደልን ሰዎች ነን። እግዚአብሔር ስም ይባረክ። በውስጥ ያለውን ሼር ያደርጋችኋለሁ። አንድ ቃል ከእግዚአብሔር ቃል አንድ ቦታ አለብና ሰቆቃወ ኤርምያስ ምዕራፍ 5 ከቁጥር 21 ነው የማነበው። ሰቆቃወ ኤርምያስ ምዕራፍ 5 ቁጥር 21 ሃሌሉያ። አቤቱ ወደ አንተ መልሰን እኛም እንመለሳለን፣ ዘመናችንን እንደ ቀድሞ አድስ ይላል። አቤቱ ወደ አንተ መልሰን እኛም እንመለሳለን፣ ዘመናችንን እንደ ቀድሞ አድስ። እግዚአብሔር ሆይ እናመሰግናለን። የዚህ ቃል እውነት ለወገኖች ያብራ፣ ለእኔ ያብራ። እንደገና እግዚአብሔር ሆይ በዚህ ቃል እውነት ራስን ግለጽልን። ጌታ ሆይ ካላንተ ምንም ማድረግ አንችልምና፣ መንፈስ ቅዱስ ሆይ አንደበቴን ተረከብ። ካንተ የሆነ ቃል ብቻ ከአፌ ይውጣ። ጌታ ሆይ ሁሉ ለአንተ ክብር፣ በጌታ በኢየሱስ ክርስቶስ ስም አሜን። ይሄ ቃል እህቴ እንደነገረቻችሁ ያስዬ ደውላልኝ ቃል ብታካፍለኝ ስትለኝ፣ በቃ በውስጤ የተቀመጠ የተረገዘ ቃል ነው ማለት እችላለሁ። ለብዙ ዓመት የምጸልየው ቃል ነው። ለአመታት በቃ ይህን ቃል ጌታ ካሳየኝ ጀምሮ በህይወቴ ላይ አቤቱ እላለሁ። በቃ ወደ አንተ መልሰን እኛም እንመለሳለን። እግዚአብሔር ካልመለሰ ሰው መመለስ አይችልም። የሚመልሰን ደግሞ ራሱ ነው። አቤቱ ወደ አንተ መልሰን እኛም እንመለሳለን። ወደ አንተ ነው የምንመለሰው። የምትመልሰንም አንተው ራስህ ነህ። ዘመናችን ደግሞ እንደ ቀድሞ አድስ እያለ ይጮኋል ኤርምያስ። ይህን በዚህ ዘመን ላይ የእኛ ጩኸት መሆን ያለበት ነው ይሄ ቃል ብዬ ነው የማምነው። እግዚአብሔር በዘመናት ሁሉ በመመለስ ነው የታወቀው፣ በምሕረቱ ነው የታወቀው። ይመልሳል። እግዚአብሔር ያባብላል። አንድያ ልጁን የሰጠን ራሱ የዘላለም እረኛ የሆነን የነፍሳችን ጠባቂ መልሶን ነው ወደ ቤቱ የሰበሰበን። እንዲህ በእግሩ ስር ተቀምጠን የምንሰማው እግዚአብሔር ቃል ተመልሰን ነው። ግን ሰው ደግሞ ደካማ ነው። በዚህ ዓለም ላይ ሲኖር ኃጢአት በሞላበት ዓለም ላይ መዛል አለ፣ መድከም አለ። ስለዚህ ይህን ጸሎት ጌታ ወደ አንተ መልስ፣ ቤተ ክርስቲያን ወደ አንተ መልስ፣ ቤተሰብን ወደ አንተ መልስ፣ ምድራችን ወደ አንተ መልስ። መልሰን ጌታ ሆይ። ሰው ካልተመለሰ አይችልም። መላሽ መንፈስ ቅዱስ ነው እንዳልኳችሁ። የሚመልሰን ደግሞ ወደ እግዚአብሔር ነው፣ ወደ አባታችን ነው፣ ወደ ኢየሱስ ነው። የእግዚአብሔር ስም የተባረከ ይሁን። ብዙ ጊዜ ሰዎች ከእግዚአብሔር ቤት ይጠፉና ተመለሱ እንላቸዋለን። ለምን ወደ ቤተ ክርስቲያን አትመለሱም ብለን ስንላቸው ሊመለሱ ይችላሉ ወደ ቤተ ክርስቲያን፣ ግን ወደ እግዚአብሔር ካልተመለሱ ተመልሰው እንደገና ይሄዳሉ። የሰው ልጅ መመለስ ያለበት ወደ እግዚአብሔር ነው። በቃ ወደ እግዚአብሔር፣ ወደ እግዚአብሔር ተመልሶ ሰው ዘመኑ ይታደሳል። የሪቫይቫል ዘመን የሚመጣ ነው። የእግዚአብሔር ሰዎችን የእግዚአብሔር ባሪያዎችን ይናገራሉ። ሪቫይቫል እየመጣ ነው፣ ግን ተመልሰን ያገኛል። ያ ሪቫይቫል እንዳንተላለፍ ወደ እሱ ወደ አምላካችን ተመልሰን ያገኛል። አስታውሳለሁ ከኮቪድ እንደመጣ አካባቢ ሰመር ላይ ነው። እናቴ ካረፈች በኋላ አንድ ሆቴል ሄደን እዛ ቁጭ ብለን ሆቴል ውስጥ አይ ነበር ስክሪን ላይ አንድ ማስታወቂያ አድቨርታይዝመንት ይታያል። ስለ ሆቴሉ ያላቸው ሪዞርቶች በተለያየ ቦታ ስላሉ ስለዛ ይታያል። እዛ ላይ የሚታየው በቃ ሰዎች ይበላሉ፣ ይጠጣሉ፣ የተለያዩ የእንትን ቦታዎች አስደናቂ ቦታዎች እየሄዱ በቃ ተፈጥሮን እያመለኩ ውሃ ላይ በቃ በዓለም ዙሪያ አውሮፓ፣ አፍሪካ ጫፍ ይታያል። ያን እያየሁኝ
ሰው ላይፉ በጣም ጆይ ሲያደርግ ነው እዛ ላይ የምታየውና ማስታወቂያ ነው ሪዞርትም አላቸው ሆቴሉ ግን በቃ ይሁንና ሰው ተፈጥሮን ያመለከ እግዚአብሔር የሰጠውን ስጦታ እንጆይ ያደረገ እግዚአብሔር ግን ተረሳ እግዚአብሔር ተረሳ በዛን ጊዜ ደግሞ በቃ ተዘጋ ሁሉ ነገር ተዘግቶ ነበር ሀብታሙ ሁሉ መንቀሳቀስ የማይቻልበት ጊዜ ላይ ነበር ያ ጊዜ እግዚአብሔር ግን አለሁኝ ነበር በቃ ጆሮ ላለው ሰው እግዚአብሔር ጆሮ ለሚሰማ ሰው አለሁኝ ነበር በአንድ ቫይረስ ምክንያት ተዘግቶ ሁሉ ነገር ሰው ግን በቃ እግዚአብሔር የሰጠውን ስጦታ ያደነቀ ሆይ ሆይ ሲል ያቺ ቫይረስ ግን እንደዛ አረገች አዎ ተዘጋ ብዙ ነገር እንትን አለ እግዚአብሔር ይመስገን ነገር ተመልሷል አሁን ብዙ ተጮሃል ብዙ ንስሐ ገብተናል ሁሉ ነገር በዛን ጊዜም በቃ መልሰን ነበር ጌታ መልሰን ወደ አንተ መልሰን እኔ መንፈስ ቅዱስ ተሞላሁበትን ዘመን አስታውሳለሁ መንፈስ ቅዱስ ወደ ህይወቴ ሲመጣ መጀመሪያ በጌታን በመቀበል አይደለም እኔ በመንፈስ ቅዱስ መሞላት ነው እግዚአብሔር በጣም የተጠጋሁት ያን ዘመን በቃ አይኔ ሲበራልኝ እውነት ሲበራልኝ ጓደኞቼ ጋር በየስቴቱ ያሉ ጓደኞቼ ጋር እየደወልኩ ይሄ ነገር እውነት ነው ክርስቲያኖች እውነት ናቸው በልሳን መናገር እውነት ነው መጽሐፍ ቅዱስ እውነት ነው ኢትዮጵያ እናቴ ጋር ደውዬ አስታውሳለሁ በቃ ክንፍ ያወጣው ነው የመሰለኝ ወገኖቼ በቃ ክንፍ አውጥቼ መበር ነበር መስለኝ እግዚአብሔር መንፈስ ሲረዳ ሲመልስ ሲያስተምር ቃሉን ሲገልጥ በቃ መንፈስ ቅዱስን እንደልብ በቃ በልጅነት ጊዜ ወንበር እየሳብኩ መንፈስ ቅዱስ እንቀመጥ አብረን እንብላ በሬን ከፍትና መኪና ውስጥ በሬ ላይ ወንበሬ ላይ ምንም አላስቀምጥ መንፈስ ቅዱስ አብረን እንቀመጥ እንደዛ አስተናግደው ነበር መንፈስ ቅዱስ የዛ ዘመን ህይወቴ በቃ ይገርመኛል ጌታ ሲመጣ መንፈስ ቅዱስ ሲመጣው ግን ጌታ ሊያከብር ነው እሱ ሊገልጸው ነው እሱ ነው ያከብረኛል ያለው አቃለሁ ሁላችሁም ኤክስፒሪንስ አላችሁ እንደዛ የፍቅር ኤክስፒሪንስ በቃ የጌታ ፍቅር ሲነካልባችን እንዴት እንደሰከረን ወደዛ ህይወት ጌታ ይመልሰን መልሰን ወደ ቃል ህይወት በቃ አንተ መጠማጥዋት ማታ ባንተ መመራጥዋት ማታ ወደዛ ህይወት መልሰን የቀረው ዘመናችን በጥንቃቄ ይሁን በቃ ካንተ ጋራ መምጫው ቀርቧል እኮ ጌታ እያየነው ነው እኮ ሁሉ ነገር እኮ እየተገለጠ ነው ከዚህ የበለጠ ምንም የምናየው ነገር የለም ግን መልሰን እንበላ ጩኸታችን ይሄ ይሁን ብዙ ጊዜ እግዚአብሔር ቃል ላይ እግዚአብሔር ሲመልስ እናያለን በኤልያስ ዘመን አንደኛ ነገሥት 17 ላይ ያለውን ቃሉን አላነበውም እንዲሁ ጀነራላይዝ አድርጌ እንትን እለዋለሁ በዛ በኤልያስ ዘመን ቴስቢያዊ ኤልያስ ብሎ ታሪክ ይጀመራል በቃ ቴስቢያዊ ኤልያስ ብሎ እግዚአብሔር ኤልያስን ይገልጠዋል በዛ ዘመን ህዝቡ በዓልን ያመልክ ነበር አካብ የሚባለው ንጉስ ኤልዛቤልን አግብቶ ህዝቡን አስቶ ነበረ ያን ጊዜ ነው ይሄ ሰው ለእግዚአብሔር ቀንቶ የተነሳው እና በዛን ጊዜ በአውል ነው ዝናብ የሚያወርደው በአውል ነው ልምላሜ የሚያመጣው ይባል ስለነበረ ኤልያስ ተነሳና ኖ አለ በቃ ኖ የኔ አምላክ በቃ ለአምላኩ ቀንቶ ተነሳ ታሪኩን ታውቁታላችሁ ከበአል ነቢያት ጋር በሳት የሚመልስ እሱ አምላክ ሆኖ ይገለጥ ብሎ ተገዳ በቃ ተወራረደ በአምላኩ እግዚአብሔርም ደግሞ በዛን ጊዜ እነሱን መሰዊያ ሰሩ መሰዊያ አምላካቸውን ስም እየጠሩ በአሎይ ስማል እያሉ እንትን ሲሉ ድምፅም አልነበረም ይላል የሚሰማም አልነበረም የእኛ አምላክ ነው የሚሰማ የእኛ አምላክ ብቻ ነው ኤልያስ አምላክ ግን ሰምቶ የሚመልስ የእኛ አምላክ ብቻ ስለሆነ ለዚህ ለአምላክ ነው መቆም ያለብን ወገኖቼ በዛ ዘመን እንደዛ በአምላኩ ላይ የጸለየውን ጸሎት ማንበብ ፈልጋለሁ በአምላኩ ላይ የተማመነው ኤልያስ አንደኛ ነገሥት 18 36 ላይ እንደዚህ ብሎ ሲጸልይ እንሰማለን አቤቱ የአብርሃም የይስሐቅ የእስራኤል አምላክ ሆይ አንተ በእስራኤል ላይ አምላክ እንደሆነ እኔም ባሪያህ እንደሆንኩ ይህንንም ሁሉ በቀደመ ይህን ሁሉ በቃልህ እንዳደረግኩ ዛሬ ይገለጥ አንተ አቤቱ አምላኬ እንደሆንክ ልባቸውንም ደግሞ እንደመለስክ ይህ ህዝብ ያውቅ ዘንድ ስማኝ አቤቱ ስማኝ ይላል ልባቸውን ደግሞ እንደመለስክ አንተ አምላክ እንደሆንክ ልባቸውን ደግሞ እንደመለስክ ይህ ህዝብ ያውቅ ዘንድ ስማኝ ይላል እግዚአብሔርም ሲሰማው እናያለን በእሳት ሲመልስ
እግዚአብሔር በእሳትን መልሰ አምላክ ዛሬም በዙፋኑ ላይ አለ። ያን እግዚአብሔር እሳት ወደቀች ይላል። የሚቃጠለውን መስዋዕት እንጨቱንም ድንጋዩንም አፈሩንም በላች። በጉድጓዱም ውስጥ ያለውን ውሃ ላሰች ይላል። ሃሌሉያ። ይሄ ድንቅ አምላክ በእሳትን መልሰ አምላክ ዛሬ ደከመ ኃይሉ፣ ዛሬም በእሳት አይመልስም እግዚአብሔር። ነገር ግን ኤልያሶችን ይፈልጋል። ኤልያስ ማለት ራሱ እግዚአብሔር አምላኬ ነው ማለት ነው። ያን ጊዜ በግንባራ የእግዚአብሔር እሳት ወደቀች፣ የሚቃጠለውን መስዋዕቱን እንጨቱን ድንጋዩን አፈሩን በላች፣ በድንጋዩም ውስጥ ያለው ውሃ ላሰች። ህዝቡን ባዩ ጊዜ በግንባራቸው ደፍተው እግዚአብሔር እሱ አምላክ ነው፣ እግዚአብሔር እሱ አምላክ ነው አሉ ይለናል ቃሉ። የበኦልንም ነቢያት አስይዞ አሳረዳቸው ይለናል። ጸሎቱ አንተ አምላክ እንደሆንክ ልባቸውንም እንደመለስክ ልባቸው እንደመለስክ ብሎ ነው የጸለየው። ልብ መልስ እግዚአብሔር አሁንም በዙፋኑ አለ። መልሰን እንበለው። ቤተ ክርስቲያንን መልስ፣ ትውልዱን መልስ። መልሰን ጌታ ሆይ ወደ አንተ። መንፈስ ቅዱስ ይመልሳል። ከልብ የሚጮኸውን ጩኸት መንፈስ ቅዱስ ይሰማል። ግን በስሙ የሚገዳደር ሰው ይገኝለት፣ ህዝብን ይመልሳል እግዚአብሔር። ይሄ የመጨረሻው ዘመን ነው። እንደተዘመረው የሚመጣ ጌታ አለን የምንጠብቀው። ግን እውነተኛ ነቢያቶች ህዝብን የሚመልሱ ያስፈልጋሉ። ኤልያሶች ያስፈልጋሉ። ኤልሳዎች ያስፈልጋሉ። ይሄ ኤልያስ ግን እንደገና ስጋው ደግሞ እንግዲህ ያን ሁሉ የበዓል ነቢያት አሳረዳቸው ይላል። ከዛ በኋላ ኤልዛቤል ዛቻ ስትዘትበት ውሰደኝ አለ። ሸሽቶ ሄደ። ፈራና ሸሽቶ ሄደ። ከዛ ቃሉን ታውቁታላችሁ። ሰዓት እንዳንት ለመቆጠብ ብዬ ነው። የመላእክ እንጀራ እንደበላ ወደ እግዚአብሔር ተራራ እንደወጣ እግዚአብሔርን በሹክሹክታ ድምፅ ሲያናግረው እንሰማለን። ምን ታደርጋለህ ይለዋል። በዚህ ምን ታደርጋለህ? እርሱም በቃ ብቻዬን ቀረብ እያለ ያቀርባል ስሞታውን እግዚአብሔር ላይ ለእግዚአብሔር ይናገራል። እግዚአብሔር ግን በዚህ በመጣህበት መንገድ ይለዋል። ተመልሶ እንዲሄድ ይነግረዋል። በመጣህበት መንገድ በምድረ በዳ ደማስቆ፣ ወደ ደማስቆ ተመለስ። ከዚያም ከደረስክ በኋላ በሶሪያ ላይ ንጉሥ ይሆን ዘንድ አሳኤል፣ በእስራኤል ላይ ኢዩን፣ በፋንታህም ኤልሳን ቀባ እያለ ይነግረዋል። አንዳንድ ጊዜ በአሁኑ ጊዜ በጠላት ዛቻ በቃ አለቀልኝ ያለን ዝም ብለን የተቀመጥን ሰዎች እንሆናል። እግዚአብሔር ተጠቅሞብን አሁን ደግሞ ወደ ጎን የተቀመጥን፣ እግዚአብሔር ግን ተመለሱ ይለናል። ገና የምሰራባችኋለሁ፣ ገና አላለቀም። በመዛሉ ስላለን እግዚአብሔር ዛሬ አልጨረስኩም ይለናል። በመጣችሁ በመንገድ ተመለሱ። ቢኮዝ መመለስ ስራው ነው። እግዚአብሔር ይመልሳል። እግዚአብሔር ሙሴን በምድረ በዳ በጎን ሲጠብቅ ነው ያ በውስጡ የነበረ ራእይ ነው አይደለ? ያን ግብፃውን ያስገደለው በቃ ህዝቡን ነፃ ለማውጣት በውስጡ ያለ ራእይ። ግን ሁሉን ትቶ ተቀምጦ 80 ዓመት ሲሞላው 40 ዓመት በምድረ በዳ ተቀምጦ እግዚአብሔር በእሳት ይገለጥለታል። ተመለስና ህዝቤን አውጣ ይለዋል። ያ ሸሽቶ ወደ መጣበት ወደዛ ይልከዋል ህዝቡን እንዲያወጣ። ዛሬ እግዚአብሔር ሙሴዎች አሉት የሚመልሳቸው፣ መልሶ ህዝብን ሊያወጣ የሚጠቀምባቸው ኤልያሶች አሉት፣ ዛሬ አሉት። እኛም መልሰን እንበለው፣ ወደ ሀሳብ መልሰን፣ በተፈጠርኩበት ፐርፐስ መልሰኝ እንበለው። በቃ መልሰን ዘመናችን እንደ ቀድሞ አዲስ የታደሰ ዘመን እግዚአብሔር የሚከብርበት ዘመን። ይህ እኮ ኤልያስ እኮ ሞትን ያላየ ሞት ሳይ በእሳት ሰረገላ የተወሰደ ኤልያስ ነው እኮ ቁጭ ብሎ በኤልዛቤል ዛቻ ውሰደኝ ይል የነበረው። እግዚአብሔር ግን በጣም እንደገና ሲጠቀምበት እናየዋለን። ይሄ ነው የኛ አምላክ። እንደ ግለሰብ ይመልሰን፣ እንደ ቤተ ክርስቲያን ይመልሰን። እኛ ብቻ መልሰን እንበለው። ይሄ ጩኸት በውስጣችሁ ይግባ ዛሬ በክርስቶስ ኢየሱስ ስም። ይሄ ብዙ ዓመት እንደ እርጉዝ ሴት የተሸከምኩት ይሄ ቃል ወደ እግዚአብሔር መመለስ፣ በእሱ በራሱ ወደ እግዚአብሔር መመለስ፣ መንፈሱ የሚመልሰው መመለስ አለ። በቃ ያ በዚህ ህዝብ ውስጥ ይግባ፣ በምታዳምጡት ሁሉ ይግባ። ይመልስ እግዚአብሔር በእያንዳንዳችን። ኔሽንን ይመልስ፣ ህዝብን ይመልስ፣ ቤተሰቦቻችን ይመልስ፣ ልጆቻችን ይመልስ። እኛ ስንመለስ ሰዎች የመመለስ ጸጋ በኛ ላይ አለ።
እግዚአብሔር አልተለወጠማ። ትንቢተ ሚልክያስ ላይ ይላል እኔ እግዚአብሔር አልለወጥም፣ እናንተ የያዕቆብ ልጆች ሆይ ስለዚህ የጠፋችሁ አይደላችሁም ይላል። እዛ ወረድ ብሎ ደግሞ ወደ እኔ ተመለሱ እኔም ወደ እናንተ መለሳለሁ ይላል። ስለመመለስ ብዙ ክፍል አለ እግዚአብሔር ቃል ላይ። ወደ አዲስ ኪዳን ደግሞ ስንመጣ አንድ የምወደው ሰው ታሪክ አለ፣ የዮሐንስ መጥምቁ ታሪክ። ተመለሱ የሚልን ዜና ይዞ ይመጣ ዮሐንስ። የዮሐንስ ወንጌል አንድ ላይ ስለ ዮሐንስ መጥምቁ ሲነገር ቁጥር 6 ላይ ከእግዚአብሔር የተላከ ስሙ ዮሐንስ የሚባል አንድ ሰው ነበረ። ሁሉ በእርሱ በኩል እንዲያምኑ ይህ ስለ ብርሃን ይመሰክር ዘንድ ለምስክር መጣ። ስለ ብርሃን ሊመሰክር መጣ እንጂ እርሱ ብርሃን አልነበረም። ከእግዚአብሔር የተላከ ከእግዚአብሔር የተላከ እግዚአብሔር የላከው በአሁኑ ጊዜ ከእግዚአብሔር የተላከ ሰው ነው የሚያስፈልገው። ይህ ሰው እንዲህ የተመሰከረለት እግዚአብሔር እኔ ነኝ የላኩት ያለለት፣ እንደገና ደግሞ መልአኩ መጥቶ ለዘካርያስ ሲነግረው ስለ ዮሐንስ ለልጁ ስለ ዮሐንስ ሲነግረው በሉቃስ 1:17 ላይ ከእስራኤል ልጆች ብዙዎችን ወደ ጌታ አምላካቸው ይመልሳል፣ እርሱም የተዘጋጁትን ሕዝብ ለጌታ እንዲያሰናዳ የአባቶችን ልብ ወደ ልጆች የማይታዘዙትም ወደ ጻድቃን ጥሎ ይመልስ ዘንድ በኤልያስ መንፈስና ኃይል በፊቱ ይሄዳል እያለ የተነገረለት በኤልያስ መንፈስ የላከው ስለ ኢየሱስ ሊመሰክር የመጣ እግዚአብሔር አምላክ ነው ብሎ ኤልያስ እንደዛ እንዳደረገ ይህም ደግሞ እዩት እያለ በቃ የእግዚአብሔር ልጅ የዓለምን ኃጢአት የሚያስወግድ እያለ ሊመሰክርለት የመጣ ማቴዎስም ላይ ይነግረናል መንግስተ ሰማያት ቀርባለችና ንስሐ ግቡ እያለ በይሁዳ ምድረ በዳ እየሰበከ ይመጣ ነበር ይላል። የጌታን መንገድ አዘጋጁ ጥርጊያውን አቅኑ እያለ በምድረ በዳ የሚጮህ ድምፅ ይለዋል። ድምፅ በኢሳያስ ላይ ተነገረለት፣ በምድረ በዳ የሚጮህ ሰው የተባለለት እንደዚህ ለአባቱ መልአክ የተነገረለት ከእግዚአብሔር የተላከ የተባለለት የዚህን ሰው ታሪክ እዩ። የግመልን ጠጉር ልብስ ለብሶ በወገቡ ጠፍር ታጥቆ አንበሳና የበረሃ ማር እየበላ የተገለጠ በዛም የሰዱቃውያን ፈሪሳውያን የረጅም ልብሳቸውን ለብሶ በሚመላለሱበት ጊዜ እነሱን እናንተ ይሄ መንገድ ጠራጊ የሆነ ሰው በምድረ በዳ የሚጮ ሰው እነሱ ምን ይላቸው ነበረ? ተመለሱ እያለ ይጮ ነበረ። መንገድ ጠራጊ ዛሬም መንገድ ጠራጊዎች ነን። ምጽአቱን ለመናገር እኛ ወገኖቼ ብዙ የሚድኑ ሰዎች አሉ፣ ብዙ ወንድምቶች ገና ያልዳኑ አሉ። ለእነሱ መንገድ ጠራጊ ወደ ንስሐ ሰዎችን አምጪ። ስለ ኢየሱስ ተናጋሪ አድርገ በክርስቶስ ኢየሱስ ድምፃችን ይውጣ ከፍ ብሎ ቢሪያ እግዚአብሔር ለዛ ያደለው መስመር ነው ይሄ። ማንም ሰው ሳይታይ ዘኔምለስ እንደ ፌስለስ የማይታይ ሰው የማይታይበት እግዚአብሔር ፍቅር እየፈሰሰ በአየር ላይ ያለች ቤተክርስቲያን፣ እግዚአብሔር እየሰራ ያለበት ቤተክርስቲያን፣ ህዝብ እየተጽናናበት ያለች ቤተክርስቲያን፣ የእግዚአብሔር ስብስብ እሱ ያለበት። ክብር ለእግዚአብሔር ይሁን። ስለ ቢሪያ እግዚአብሔርን አመሰግነዋለሁ። ይሄ ሰው የጌታን መንገድ አዘጋጁ ጥርጊያውን አቁም እያለ ሲጮህ ብርሃን አልነበረም፣ ግን ስለ ብርሃን የመሰከረ ወረድ ብሎ ይልኩበታል። አይሁድም አንተ ማነህ ብለው ይጠይቁት ዘንድ ከኢየሩሳሌም ካህናትና ሌዋውያንን በላኩበት ጊዜ የዮሐንስ ምስክርነቴ ነው፣ መሰከረም አልካደም፣ እኔ ክርስቶስ አይደለሁም ብሎ መሰከረ። እንኪያስ ማነህ? ኤልያስ ነህን ብለው ጠየቁት። አይደለሁም አለ። ነቢዩ ነህን? አይደለሁም ብሎ መለሰ። እንኪያስ ማነህ ለላኩን መልስ እንድንሰጥ ስለ ራስ ምን ትላለህ አሉት። እርሱም ነቢዩ ኢሳያስ እንዳለ የጌታን መንገድ አቅኑ ብሎ በምድረ በዳ የሚጮህ ሰው ድምፅ ነኝ አለ። ድምፅ ነኝ አለ። ከድምፅ በላይ ምንም ክሬዲት ለራሱ አልሰጠም። ድምፅ ሆኖ የመጣ ሰው፣ ኢየሱስ ሊያሳይ የመጣ ሰው። ይሄ ሰው እኮ ኢየሱስ ያጠመቀ አብ ሲናገር ወልድ ላይ መንፈስ ቅዱስ ሲያርፍ ያየ
ይሄ ሰው ድምጽ ነኝ አለ። በቃ ድምጽ፣ በአሁኑ ዘመን ድምጽ ነው መሆን የሚያስፈልገን ወገኖች። ድምጽነት ነው የጠፋው። በቃ ሁሉ ራሱን ማሳየት ነው የሚፈልገው። መገለጥ ያለበት ኢየሱስ ሆኖ ሳለ ሰው ራሱን መግለጥ ነው የሚፈልገው። ይሄ ሰው ደቀ መዛሙርቱ የእሱ ደቀ መዛሙርቶች ነበሩ። እነሱ ሲከተሉት ኢየሱስ ሲመጣ አይቶ ሆነ እነሆ እግዚአብሔር በግ አላቸው። ያኔ እሱን ትተው ተከተሉት፣ ወደ ኢየሱስ ተከተሉ የእሱ ደቀ መዛሙርቶች ይለናል። ይሄ ሰው እንደገና ኢየሱስን ሲያዩ ምንድን ያለው? ከእኔ ይልቅ የከበረ ሆኗል ብዬ ያልሁት እርሱ ነው። ገና ከላይ በነገውም ዮሐንስ ኢየሱስን ወደ እርሱ ሲመጣ አይቶ እንዲህ አለ፣ እነሆ የዓለምን ኃጢአት የሚያስወግድ እግዚአብሔር በግ። አንድ ሰው ከኔ በኋላ ይመጣል፣ ከኔ በፊትም ነበርና ከኔ ይልቅ የከበረ ሆኗል ብዬ ያልኩት ስለ እሱ ያልኩት ይህ ነው እያለ ያሳያል። አየው፣ የዓለምን ኃጢአት የሚያስወግደውን በጉን አየው፣ የእግዚአብሔር ልጅ አየው፣ ተገለጠለት። በዛ እውነት የተመላለሰ ሰው ድምፅ ነኝ ነው ያለው። በቃ ድምፅ ነኝ ነው ያለው። ከድምፅ በላይ ቦታ ለራሱ አልሰጠም። ይህ ሰው ኢየሱስ ሊያልቅ የኖረ ሰው ነው። ደስታ የተፈጸመ ነው ያለው። በቃ እርሱ ይልቅ እኔ ላንስ ያስፈልጋል ነው ያለው። ፈሪሳውያን ሳይቀሩ ድምፁን ይሰሙት ነበረ። የሚያወራው ስለ ኢየሱስ ነበረ፣ የሚያሳየው ኢየሱስን ነበረ። ዛሬ ኢየሱስን የሚያሳይ አገልግሎት፣ ስለ ኢየሱስ መዘመር፣ ኢየሱስን መስበክ፣ ለኢየሱስ መኖር፣ በቃ ትልቁ ጥሪ ያ ነው ወገኖች። የልጁን መልክ መምሰል ሮሜ 8 ላይ እንደሚለን በዛ አገልግሎት በዛ ፍቅር እንነዳ። ጌታ ይገለጥብን፣ እኛ እንገለጥ። በቃ ኢየሱስን ለማሳየት የኖረ ሰው፣ እግዚአብሔርን ለመግለጽ የኖረ ሰው በዚህ ዘመን ላይ እግዚአብሔር ይህን ይፈልጋል። ወደዛ ሊመልሰን ይፈልጋል። ሰው ሁሉ ራሱን እያሳየ ነው፣ ለራሱ ክብር እየተሻማ ነው። በዚህ ዘመን ላይ እንጨክን፣ እኛ ኢየሱስን ለማሳየት ወደ ኢየሱስ የሚያሳይ አገልግሎት ኢየሱስ ይክበር፣ ኢየሱስ ይታይ። እሱ ነው የሚገባው። በቃ ለዓለም የሞተው ራሱን በመስቀል ላይ የሰጠው ትንሣኤው ይሰበክ፣ ደሙ ይሰበክ፣ መስቀሉ ይሰበክ። ቢኮዝ ኢየሱስ ጳውሎስ ምንድን ነው የሚለው? ክርስቶስ ለእኔ ሕይወት ነው ሞትም ጥቅም ነው አለ። ከእርሱ ጋር ስንውል ስናድር፣ ጌታን ስናሳይ፣ የእርሱ ደቀ መዛሙርቶች ስንሆን ሕይወትነቱን ነው የምንገልጸው። በቃ ሕይወት ነው ጌታ፣ ህይወት ነው ጌታ። መንፈስ ቅዱስ የሚመጣው እሱን ሊያከብር ነው። በቃ ስንመለስ መልሰን ስንለው መንፈሱ ሲመጣ ጌታን ሊያከብር ነው። እኛ መጥፋት አለብን። ኢየሱስ ነው መታየት ያለበት። ሰዎች እኛን ይዩ፣ ጎረቤቶቻችን ይዩ። ስንት በእኛ የሚድን ሰው አለ፣ ግን ማን ነው የሚታየው? ኢየሱስን የማሳየት ዘመን ይሆንልን። መልሰን እንበለው ወደ አንተ፣ ወደ እሱ ስንመለስ ሳንወድ በግድ ኢየሱስ ይታያል። የእግዚአብሔር ስም የተባረከ ይሁን። ስለ ዮሐንስ አሁንም አንድ ቦታ አነባለሁ። ዮሐንስ 10 ላይ የዮሐንስ ወንጌል ምዕራፍ 10 ላይ ዮሐንስም ቁጥር 40 ከ40 እስከ 42 ዮሐንስ ወንጌል ምዕራፍ 10 ከ40 እስከ 42 ዮሐንስም በመጀመሪያ ያጠምቅበት ወደ ነበረው ስፍራ ወደ ዮርዳኖስ ማዶ እንደገና ሄደ፣ በዚያም ኖረ። ብዙ ሰዎችም ወደ እርሱ መጥተው ዮሐንስ አንድ ምልክት እንኳን አላደረገም፣ ነገር ግን ዮሐንስ ስለዚህ ሰው የተናገረ ሁሉ እውነት ነበረ አሉ። በዚያም ብዙዎች በእርሱ አመኑ ይላል። ዮሐንስ ያጠምቅበት ወደ ነበረው ስፍራ ሄደ፣ ወደ ዮርዳኖስ ማዶም እንደገና ሄደ፣ በዚያም ኖረ። ብዙ ሰዎች ወደ እርሱ መጥተው ዮሐንስ አንድ ምልክት እንኳን አላደረገም፣ ነገር ግን ዮሐንስ ስለ ኢየሱስ ስለዚህ ሰው የሚለው ስለ ኢየሱስ የተናገረው ሁሉ እውነት ነበር ብለው ብዙዎች አመኑ። ስለ ኢየሱስ የምንናገረው ነገር ሰዎች ያምኑናል? ስንዘምር ስለ ኢየሱስ ሰዎች ልብ ውስጥ ይገባል? ኢየሱስ እውነት ሆኖ ይገባል? ስንሰብ ስንናገር እውነት ሆኖ ይገባል? ይህ ሰው ግን እሱ ዝቅ ብሎ አምላኩን አልቆ የተመላለሰ ሰው የሚናገረው እውነት ነበረ አሉ። ስለ ኢየሱስ የምንናገረውን ሰዎች ይስሙና ኢየሱስ እውነት ነው ይበሉ። ይሄ ነው በአሁኑ ጊዜ የጠፋው። ቤተሰቦቻችን ስንቴ እንመሰክራለን?
ዘመዶቻችን በሩቅ በቅርብ ያሉ ጎረቤት ስራ ቦታ ሁሉ ግድ የለም ይሁት ኢየሱስን በእኛ ውስጥ ሳንናገር ይሁትና ባንተ ውስጥ ያለውን ባንቺ ውስጥ ያለውን እፈልጋለሁ ይሉናል። እኛ ብቻ ለእሱ እንኑር፣ የተስተካከለ ህይወት እንኑርለት። ይሄ ሰው ስለ ኢየሱስ የሚናገር እውነት ነበር አሉ። ምንም ደንቅና ታምራት አላደረገም በእሱ ምንም። ኤልያስ እግዚአብሔር ጠቅሞበታል፣ እሳት ከሰማይ አውርዷል። ምን እንደዚህ በቃ ብዙ ነቢያቶች የተጠቀምባቸው አሉ፣ ሐዋርያቶችም እንደዛው። ዮሐንስ መጥምቁ ግን ምንም አላደረገም፣ ምንም ምልክት አላደረገም። ነገር ግን ስለዚህ ሰው ስለ ኢየሱስ የተናገረ ሁሉ እውነት ነበር አሉ። ሰዎችም አመኑ። ስለ ኢየሱስ የምንናገረውን ሰዎች ይመኑት። በቃ ያ ነው ለእኛ የሚያስፈልገው፣ የእሷ ኢየሱስ እውነት ነው ይበሉ፣ ወደ ጌታ ያምጡ ሰዎች። በዛ ይባርከን እግዚአብሔር። ሞቲቫችን ሲስተካከል፣ ውስጣችን እውነተኛ ሲሆን ጌታ እንደዛ ነው የሚጠቀምብን። የምንናገረው በሰው ውስጥ ተሰሚነት ያገኛል፣ ጌታን ያምኑታል። የምንናገረው ዝም ብሎ ድምፅ አይሆንም፣ መንፈስ ቅዱስ በኛ ውስጥ ይናገራል፣ ጌታን ይገልጠዋል በጸጋ የሆነ ቋንቋ። ያ ነው በሐዋርያቶች ላይ የሆነው። ቋንቋቸው ኢየሱስ ነበር፣ ሌላ ቋንቋ አልነበራቸውም። ታላቅ ጸጋ በእነሱ ላይ ነበረባቸው ይላል። በታላቅ ጸጋ ጊዜ ብንጠቀም ብንፈልጋለን፣ ኢየሱስን እናክብረው። በቃ ህይወታችን ይሁን ኢየሱስ፣ ስንወጣ ኢየሱስ፣ ስንገባ ኢየሱስ። እንደገና እንደዛ እንደመጀመሪያው ጊዜ ፍቅር፣ የመጀመሪያው ጊዜ ፍቅር የኤፌሶን ቤተክርስቲያን የተነቀፈችበት ምንድን ነበር? የመጀመሪያውን ፍቅር ትተሃልና ወደዛ ፍቅር እንድትመለስ ነው። ኤፌሶን ቤተክርስቲያን የተገሰጸችበት ነገር በራእይ ሁለት ላይ ወደ መጀመሪያው ፍቅር ይመልሰን፣ የቀደመውን ፍቅር የጣልነውን ያስነሳለ ኢየሱስ። በዚህ ምድር ላይ እኮ መኖር ያለብን የምንኖረው እኛ ክርስቲያኖች ምንድን ነው? በአዲስ ኪዳን ትልቁ ትእዛዝ፣ አንዲቱ ትእዛዝ እግዚአብሔር አምላክ በፍጹም ልብ፣ በፍጹም ነፍስ፣ በፍጹም ኃይል፣ በፍጹም ሀሳብ ውደድ፣ ባልንጀራ እንደ ራስ ውደድ። በቃ ይሄ ነው ፍቅር ነው። ኳሊፊኬሽኑ ፍቅር ነው። ጴጥሮስን ከመላኩ በፊት ምንድን ነው ኢየሱስ ያለው? ትወደኛለህን? ያለው ትወደኛለህ ወይ? በቃ በጎቼ አደራ የሰጠው ክልክሎቼ እያለ ያለው ትወደኛለህ። ፍቅር ነው ወገኖች፣ ጌታን ለማገልገል ኳሊፊኬሽኑ ይህን የወደደንን ፍቅር ይህን የወደደንን ፍቅር የሆነ አምላክ እኛም ለሱ ፍቅር ምላሽ መስጠት። በቃ ክርስትና መኖር ነው። ክርስትና መሆን ነው። ክርስትና ሆኖ መገለጥ ነው እንጂ ቲያትር መስራት አይደለም። ክርስትና ዝም ብሎ ዶክተር መሆን እንደዛ እን ዶክተር እንኳን ዶክተርነቱን ፕራክቲስ ያደርጋል። ክርስትና ግን ከዛ ያለፈ መሆን ላይፍ ነው። በቃ ላይፍ ለእኔ ክርስቶስ ህይወት ነው አለ ጳውሎስ። በቃ የእግዚአብሔር ሰው ይህን ተናግሬ ጨርሳለሁ። የእግዚአብሔር ሰው ፓስተራችን ሲመሰክር በቃ ውስጥ የገረ ምስክርነቱ አለ። ወደ እንትን ትምህርት ቤት ተምሬ ጨርስኩ። ግራጁዌት ካረኩኝ በኋላ በቃ ዶክትሬቱን ጨርሶ ነው እንግዲህ በቃ ጌታ ምን ላድርግልህ አልኩት አለ። በቃ ከየት አንሱ የት እንዳደረሰኝ ስለማቅ የት ልሂድልህ፣ በቃ ሂድ ያለ ቦታ ሁሉ ለመሄድ ተዘጋጅቼ ምን ላድርግልህ ብዬ ስጠይቀው አለ ቻፕል ይዳለኛል። እዛ ቻፕል ሲሄድ ማቴዎስ 11 አንብባለኛል። ማቴዎስ 11 28 29 የምታውቁት ቃል ነው፣ ሁላችሁ የምናውቀው ቃል ነው። እናንተ ደካሞች ማቴዎስ 11 28 እስከ 30 ያለው ቃል ነው። እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ፣ ወደ እኔ እኔም አሳርፋችኋለሁ። ቀንበሬን በላይ ተሸከሙ፣ ከእኔም ተማሩ፣ እኔ የዋህ በልቤም ትሑት ነኝና ለነፍሳችሁ ረፍት ታገኛላችሁ። ቀንበሬ ልዝብ ሸክሜም ቀሊል ነውና። ይህን ቃል ሳነብ አለ ከእኔ ተማራልኝ አለ። በቃ እኔ ጨርሼ ትምህርቴን በቃ ምን ላድርግልህ ነው አለ። ከእኔ ተማራልኝ አለ። ከእኔ ተማር ሲል እሺ ብዬ ኪንደር ጋርድን ገባሁ አለ። በቃ ሀብዬ ልማር ያን ሁሉ የቴዎሎጂ እንትን አስቀምጬ ከኢየሱስ ልማር ገባው። በቃ እየተማርኩ ነው አሁንም ብሎ ሲመሰክር በጣም ውስጥ የገባ ከኢየሱስ መማር ወገኖች፣ ከኢየሱስ መማር እግዚአብሔር ብዙ የእኛን
ኢትዮጵያኖችን በመንፈስ ቅዱስ አስተምሯቸው የሚሰብኩ ስብከቶች አንዳንዶቹ ይገርመኛል። በቃ ከላይ ካልሆነ በቃ በመገለጥ መንፈስ ቅዱስ ያስተማረው ህዝብ ነው የኛ ህዝብ። ግን ያን ደግሞ በደንብ መያዝ አለብን። ክብሩን ጌታ መውሰድ አለበት። ከኢየሱስ እንማር፣ ቃሉን ስናጠና አስተምረኝ ጌታ መንፈስ ቅዱስ አስተምረኝ፣ ወደዛ እንመለስ። አይኖ ቴዎሎጂ ጥሩ ነው፣ መማር ጥሩ ነው። ነገር ግን ትልቁ አስተማሪ፣ ትሑቱ አስተማሪ፣ የዋሁ አስተማሪ እሱን ያስመስለናል። ደቀ መዛሙርቶች እሱን መሰሉ፣ ከእሱ ጋር ወክ ያደርጉ ስለነበረ እርሱን መሰሉ። ክርስቶስን መስሎ መመላለስ፣ ከወይኑ ግንድ ጋር ተጣብቆ መኖር። በእኔ ኑሩ እኔም በእናንተ ነው ያለው። ያለ እኔ ምንም ልታደርጉ አትችሉም ነው ያለው። በቃ አንችልም፣ አንችልም አለ እሱ። ይሄ ይግባን። በቃ እንጸልይ፣ ሪቫይቫል እንዲነሳ እንጸልይ። መልሰን እንበለው፣ በነፍሳችን የተነሳ ሪቫይቫል ይለኩሳል። ቤተክርስቲያንም ሄዶ በውስጣችን ይነሳ። ዶክተር ማሙሻ አስታውሳለሁ፣ እዚህ መስመር ላይ ነው ቃሽል ሲያደርግ አንድ ጊዜ እስቲ ጹሙና ጸልዩ አለ። ምጸልዩና ምጹሙ እስቲ ፍቅር በውስጤ ይቀጣጠል እያላችሁ ጾሙና ጸልዩ አለ። ሌላ ነገር ጸልያለ ጾም አላችሁ፣ ግን እስቲ እንደዛ እያላችሁ ጹሙና ጸልዩ አለ። ፍቅር በውስጤ ይቀጣጠል። ሞር ልውደድ ጌታ ወይ፣ በቃ በአንተ ፊት መሆን ይብዛልኝ፣ አንተን ልምሰል። እስቲ ይህንን ጾም ጸሎት አድርጋችሁ ጸልዩ። ስለዚህ ጸልዩ፣ ስለ እግዚአብሔር፣ እግዚአብሔርን ስለ መውደድ ፍቅር ሲል አስታውሳለሁ። እንጸልይ። ያልገባንበት ክብር አለ፣ ያልገባንበት ሙላት አለ። የመጨረሻው ዘመን ነው። ብዙዎችን ይዘን እንሂድ ወደ መንግስተ ሰማያት። ክርስትና መኖር ነው። የዳነ ሰው ህይወት፣ የመኖር ህይወት፣ የተትረፈረፈ ህይወት ነው እንድንኖር ጌታ የመጣው ወደዚህ ምድር ላይ። የተትረፈረፈ ሰላም፣ የተትረፈረፈ ደስታ፣ ሰማያዊ የሚሰጠው በረከቶች። ምድራዊውማ ምድራዊ ነው፣ በቃ ቀሪ ነው። በዚህ ምድር ላይ አለ ሰማያዊ በረከት። የተባረክ ነው፣ በዛ በረከት ነው የተቀመጥነው። በአብ ቀኝ ነው። የአብ ቀኝ ኑሮ እንለማመደው። ጌታ አለማምደኝ፣ ያን ጸጋ አለማምደኝ፣ ወደዛ ክብር አስገባኝ በዚህ መጨረሻው ዘመን እያለ በጌታ ፊት መልሰን እንበለው። ትልቅ ክብር አለ፣ ግን መልሰን እንበለው። ወደ አንተ ወደ እሱ መመለስ ይህን የሚያመጣው ወደ ቤተ ክርስቲያን መመለስ አይደለም፣ ኮንፈረንስ መሄድ አይደለም፣ ወደ ነቢያት መሮጥ አይደለም። በጌታ እግር ስር መቀመጥ እንደ ማርያም በቃ የማይወሰደው መርጣለች አላት። ከጌታ ጋር መዋል ማለት ፕሬዘንሱን መለማመድ፣ ድምፁን መለማመድ። ራእይ ላይ እንደገና ይናገራል። ከእሱ ጋር እንድን በላይ ጋብዘናል። በቃ ማንም የተጠማ ማንም የራእይ ሶስት ላይ ይሄን አንብቤ ጨርሳለሁ። ከሰዓት አንጻር ሰው ሰዓት ያልቋል። እችን ጨርሽ ይህን ትልዬ ጨርሳለሁኝ። ድንቅ ነው ጌታችን፣ የእሱ መሆናችን ታድለናል ወገኖቼ። እነሆ በደጅ ቆሜ አንኳኳለሁ፣ ማንም ድምፄን ቢሰማ ደጁንም ቢከፍትልኝ ወደ እርሱ እገባለሁ፣ ከእርሱም ጋር እራት እበላለሁ፣ እርሱም ከእኔ ጋር ይበላል። እኔ ደግሞ ድል እንደነሳው ከአባቴም ጋር በዙፋኑ ላይ እንደተቀመጡ ድል ለነሳው ከእኔ ጋር በዙፋኔ ላይ ይቀመጥ ዘንድ እሰጠዋለሁ። መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ፣ ጆሮ ያለው ይስማ። ማንም ድምፅ እንዲሰማ ድምፁን መስማት አለብን። ብዙ የሚያንኳኳ ነገር አለ ዘንድሮ። የጌታን ድምፅ ግን መለማመድ አለብን። ሲያንኳኳ እሱ ከእሱ ጋር መቀመጥ፣ መብላት፣ ከእሱ ጋር በቃሉ መቀመጥ፣ መታጠቅ መንፈሱ። ቃሉ ስንል ብቻ እንደርቃለን። መንፈሱ ስንል ደግሞ ዌራውት እናደርጋለን። ባላንስ የሆነ ህይወት በቃ ቤታችንን፣ ኑሯችን፣ ህይወታችንን ባላንስ እያደረግን እያስተዋልን የተመላለስን እንድንኖር መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ። እግዚአብሔር እናመሰግንሃለን። አንተ ድንቅ አምላክ፣ ተወርቶ ልትነግሮልህ የማያልቅ አንተ ዘለዓለማዊ አምላክ፣ የዘለዓለም አምላክ፣ የዘለዓለም አባት፣ ለዘለዓለም አባት የሆንከን የማንተዋወቀውን የማንተያየውን ሰዎች አባት አድርገህ እንዲህ በፍቅር አያይዘህ አምላክ ሆነ አባት ሆነ አምላክ ሆነ የሰበሰብከን ክብር ምስጋና ለአንተ ይሁን። እንወድሃለን ጌታ ሆይ፣ መልሰን አቤቱ ወደ አንተ መልሰን እኛም እንመለሳለን። ዘመናችን ለቀን አዲስ በታደሰ ዘመን ላይ ስንኖር ተመልሰን
ከአንተ ጋር ጠብቅ እንድንኖር መንፈስን ይረዳል። በጌታ በኢየሱስ ክርስቶስ ስም እጸልያለሁ። እንወድሃለን፣ እንገዛልሃለን። በጌታ በኢየሱስ ክርስቶስ ያው ስም